የቃል ሁሉችም ማለት ነው። ከዚህ እንዳለ ስም ብለናል። ስም ስንል ያንደ ግን መጣን እንደሆነ ከዛም የተሰወሰን የሰማይነቶች መስሩ የወል ስም ረቂቅ ስምና ጥቅል ስም አለ። ሌላው ግስ አለ። ግስ ያንደ ድርጊት መፈጸም መከናወን የሚገልጽልን ተውሳከ ግስና መስተዋድድ አሉ። ከዛ በተጨማሪ በአምስተኛ ላይ የምናገኘው ሌላም የቃል ክፍል አለ። ይሄ የቃል ክፍል ምን ይባላል? ቅጽል ይባላል ማለት ነው። ቅጽል የምንለው ምንድነው? ስም የሚገልጽ ነው። ስምን የሚገልጽ የቃል ክፍል ነው ቅጽል የምንለው። በነገራችን ላይ ቅጽል ያንድ ነገር ስምን ብቻ ሳይሆን ያንድ ነገር መጠኑን አይነቱን ባህሪውንም ይገልጽልናል ማለት ነው። ቅጽል የምንላቸው ለምሳሌ ያንድ ነገር መጠን አይነት ባህሪ ይገልጻል ብለናል። ቅጽል የምንላቸው ለምሳሌ እዚህ ጋር ቀይ፣ ጥቁር፣ አረንጓዴ ወይም ወፍራም፣ ትንሽ፣ ትልቅ እነኚህም ምንድናቸው? ቅጽሎች ናቸው። እዚህ ጋር ቅጽል ስንመጣ ምንድነው? ሁለት አይነት ቅጽሎች አሉ። እነኚህ ሁለት አይነት ቅጽሎች የምንላቸው ምን ምን ናቸው? ሁለት አይነት ቅጽሎች ምን? ነባር ቅጽልና ውልድ ቅጽል የምንላቸው ናቸው። ነባር ቅጽል የምንላቸው ምንድነው? ከዚህ በፊትም የነበሩ ናቸው። የነበሩ ምንም ነገር ያልተጨመረባቸው ማለት ነው። የነበሩ ናቸው። ለምሳሌ ደግ፣ ቸር፣ ሌባ። ሌባ የሚለውም እኮ ቅጽል እኮ ነው። እነኚህም ነባር ቅጽሎች ናቸው። ሁለተኛው ደግሞ የቅጽል አይነት ምንድነው? ውልድ ቅጽል የሚባለው። ውልድ ቅጽል የምንለው ምንድነው? ከስም ወይም ደግሞ ከግስ የሚመሰረት ነው። ውልድ ቅጽል የምንለው ማለት ነው። እንግዲህ ከስም ወይም ደግሞ ከግስ እንዴት ውልድ ቅጽል ይመሰረታል? ከስም ወይም ከግስ እንዴት ውልድ ቅጽል ይመሰረታል ስንል ለምሳሌ እዚህ ጋር ተራራ የሚል ይሄ ተራራ የሚለው ስም ነው፣ የቦታ ስም ነው። ከዚህ ላይ ውልድ ቅጽል መመስረት ይችላል። ውልድ ቅጽል በመመሰረትበት ጊዜ ግን ምንድነው የምንጨምረው? ቅጥያዎችን ነው የምንጨምረው። ለምሳሌ ተራራ ከሚለው ላይ አማ ወይም ደግሞ ማ ብንጨምርበት ተራራማ የሚል ፍጠናል። ይሄ ተራራማ የሚለው ምንድነው ማለት ነው? ውልድ ቅጽል ነው ማለት ነው። ይሄ ተራራማ የሚለው ውልድ ቅጽል የተመሰረተው ከማን ነው? ተራራ ከሚለው ስም ነው ማለት ነው። ተራራ ከሚለው ከዛ በተጨማሪ በጥመራ ይባላል። ጥመራ ማለት ያው ከዚህ በፊት እንደተማርነው ጥምር ቃል ላይ ያለ። ለምሳሌ እዚህ ጋር ሆድና ሰፊ የሚል ቢመጣ ሆደ ሰፊ ይላል። ሆደ ሰፊ የሚል ነገር አሁን ሆደ ሰፊ ነው የሚለው ይሄኛው ምንድን ሊሆን ይችላል? እንደ ቅጽልም ይሆናል። ግልጽ ነው አይደል? ይሄ እንደ ቅጽልም ይሆናል። ይሄ ነው እንግዲህ ቅጽል፣ ውልድ ቅጽል የምንላቸው መጀመሪያ እንደነገርኳችሁ ነባር ቅጽል አለ። ነባር ቅጽል የምንላቸው ከዚህ በፊት የነበሩ ናቸው። ከዚህ በፊት የነበሩ ናቸው። ነገር ግን ውልድ ቅጽል የምንላቸው ከስም ወይም ከግስ የሚመሰረቱ ናቸው። ከስም ለምሳሌ ተራራ ወይም ደግሞ እዚህ ጋር ሆድ ብለን ሌላም መስል ይችላል። በነገራችን ላይ ሆድ ብለን ሆዳ፣ ለምሳሌ እዚህ ጋር ሆድ ብለን አም የሚል ቅጥያ ጨምረን ሆዳ የሚል ብንመሰረት ይሄ ሆዳም የሚለው ምንድን ነው ማለት ነው? ቅጽል ነው ማለት ነው። ግን ሆዳም የሚለው ከማን ነው የተመሰረተው? ሆድ ከሚለው ስም ነው ማለት ነው። እነኚህ ናቸው። ከዚህ በተጨማሪ ሌላው ነባር ቅጽሎች የምንላቸው እንግዲህ ቅድም እንደነገርኳችሁ የዋህ፣ ቸር፣ ርህሩህም እነኚህም ነባር ቅጽሎች ናቸው። ሁለተኛ ላይ የምናገኘው ውልድ ቅጽል የምንላቸው ተራራ እዚህ ጋ ሆደ ሰፊ ወይም ደግሞ በነገራችን ላይ ይሄኛው ጥምር ነው። ይሄኛው ሆድ ብለን ሆዳም የምንለው ደግሞ ምንድን ነው? ውልድ ቅጽል ነው። እንግዲህ ይሄ የቃል ክፍሎች ባጭሩ አምስት እንደሆኑ አምስት የቃል ክፍሎች ናቸው። ከነኚህም የመጀመሪያው ስም። ስም የአንድ ነገር መጠሪያ ነው። የአንድ ነገር መጠሪያ ስላቸው ይሄ ሕይወት ያለው የሆነ ሕይወት የሌለው። ሁለተኛው የተጽዕኖ ስም ነው። የተጽዕኖ ስም የግል መጠሪያ የሆነ የስም አይነት ነው። ይህ የግል መጠሪያ የሆነ ማለት ለአንድ ነገር ብቻ የተሰጠው መጠሪያ ነው። እዚህ ጋር ግን ብዙ ጊዜ ለአንድ ነገር ብቻ የተሰጠው መጠሪያ ነው ሲባል ለምሳሌ
አበበ የሚለው ሲም ብንወስ አበበ እዚህኛውም አበበ ሊሆን ይችላል ሌላም ጋር አበበ ሊሆን ይችላል ታዲያ የሁለቱም አበበ ያበበ የሚለው መጠሪያ ሲሰጣቸው የጋራ ይሆንም ወይ እንዳትሉ ሊሆን አይችልም ምክንያቱም እዛኛው አበበ ያለው ሌላ አበበ ነው እዚህኛው ያለው ደግሞ ሌላ አበበ ነው እንጂ ሁለቱ አበበ አንድ አይነት ነገር የላቸውም ማለት ነው ይሄን ያዙ ሌላው የስማን ስምታ የወል ስም ነው የወል ስም ቀደም እንደነገርኳችሁ የጋራ መጠሪያ የሆነ የስም አይነት ነው ብዙ ነገሮች ባንድ ላይ የሚጠሩበት የስም አይነት ነው ማለት ነው ለምሳሌ ተማሪ ባንድ ክፍል ውስጥ ለምሳሌ ባንድ ክፍል ውስጥ እናንተ ስትማሩ ያለው ተማሪ ብዛት 20 ቢኖር 20ዎቹ የተለያየ አይነት ስም አላችሁ ነገር ግን አንድ የጋራ መጠሪያ አላችሁ ያ የጋራ መጠሪያ ሲያም ያስደሙ ምን ይባላል ተማሪ የሚል ይባላል ነው ማለት ነው ሌላው መምህር የሚለው ነው መምህር የሚለው ብዙ ለምሳሌ እናንተ እኔ አማርኛ መምራችኋለሁ ስሜ ግን ደሴ ነው እንግሊዘኛ መምራላችሁ እንግሊዘኛ መምራ አለ ሂሳብ መምራ አለ እያንዳንዳችን የራሳችን የግል መጠሪያ አለን የጋራ መጠሪያችን ደግሞ መምህር የሚለው ነው ማለት ነው ሁለተኛው ደግሞ የሶስተኛው ላይ ያየነው ምንድነው ረቂቅ ስም ነው ረቂቅ ስም ምንድነው ደግሞ ምንድነው ሊታይና ሊዳሰስ የማይችል ሊታይና ሊዳሰስ የማይችል ነገር ግን ለህይወታችን ፍልስፍና አስፈላጊ የሆነ የስም አይነት ነው የስም አይነት ይሄ ለምሳሌ እዚህ ጋር ህልም ፍቅር ሀዘን ደስታ እነኚህ ብንወስዳቸው ረቂቅ ስሞች ናቸው ለምሳሌ ህልም ልናየው ወይም ደግሞ ሊዳሰስ የማይችል ነገር ነው ፍቅርም እንደዚህ ሀዘንም ደስታንም እንደዚህ ሊዳሰስና ሊታይ የማይችል ናቸው ሌላው መጨረሻ የምናገኘው የስም አይነት ጥቅል ስም ነው ጥቅል ስም ነው የወል ስሞችን አንድ ላይ አጠቃሉ የሚይዝ የስም አይነት ነው የወል ስሞችን አንድ ላይ አጠቃሉ የሚይዝ የስም አይነት ነው ለምሳሌ የወል ስሞችን ስንል ለምሳሌ ህዝብ ብለናል ህዝብ የሚለው ለምሳሌ እዚህ ጋር የወል ስም ምን አለ ተማሪ መምህር ሐኪም እነኚህ ምንድናቸው ሰዎች ናቸው አይደል ሰው ህዝብ ነው አይደል እንዴ በስም እንትም ሌላው ፍራፍሬ ነው ፍራፍሬ የሚለው ለምሳሌ ፍራፍሬ ስም ብዙ ሌሎች የወል ስሞችንም ማውጣት እንችላለን ማለት ነው ሌላው ሁለተኛ ላይ የሚያየነው ምንድነው ግስ ነው ግስ የምንለው ሌላ የቃል ክፍል ሲሆን አንድ ድርጊት መከናወኑን ወይም ደግሞ አንድ ድርጊት መፈጸሙን የሚጠቁመን የቃል ክፍል ነው አንድ ድርጊት መከናወኑን ወይም መፈጸሙን የሚጠቁመን የቃል ክፍል ነው ለምሳሌ እዚህ ጋር ሰበረ በላ ሄደ መጣ ብንላቸው እነኚህ ግሶች ናቸው ታዲያ እነኚህ ግሶች የሆነ ድርጊት መከናወኑ ለምሳሌ ሰበረ ብንል አንድ ነገር ከሁለት ወይም ከሶስት ወይም ከዛ በላይ መሆኑን የሚጠቁመን ነው ማለት ነው በላ ስንል ደግሞ የሆነ አካል የሆነ ነገር እንደተመገበ የሚጠቁመን ነው ማለት ነው ሄደ ማለት ወይም ደግሞ ተጓዘ ነው የሆነ ነገር እንደተንቀሳቀሰ ነው የሚጠቁመን መጣ ማለት የሆነ ነገር ወደኛ መመለሱን የሚጠቁመን ብቻ እነኚህ ግሶች የሆነ ድርጊት መከናወኑን ይገልጹናል ማለት ነው ሌላ ሶስተኛ ላይ የምናገኘው ምንድነው ተወሳከ ግስ ነው ተወሳከ ግስ የግስ ጭማሪ ወይም የግስ አጎላማሽ ወይ የግስ ጭማሪ ወይ የግስ አጎላማሽ ይባላል ማለት ነው እንግዲህ የግስ ጭማሪ ወይም የግስ አጎላማሽ የምንለው ለምንድነው አብዛኛውን ጊዜ እነኚህ ተወሳከ ግሶች የሚመጡት ግስን ለማጎልበት ነው በነገራችን ላይ የግስ ጭማሪ ወይም ማጎልበት ማለት ነው ወይም ደግሞ ግሱን የበለጠ እንዲያዳብርልን የሚያደርግ ማለት ነው ይሄ ተወሳከ ግስ የሚባለው ማለት ነው አራተኛ ላይ የምናገኘው የቃል ክፍል ምንድነው መስተዋድድ ነው መስተዋድድ የምንለው አራሳቸውን ችለው ሊቆሙ የማይችሉ ናቸው መስተዋድድ አራሳቸውን ችለው አይቆሙ ስንል ምን ማለታችን ነው አራሳቸውን ችለው በመቆም አንድ ድርጊት ወይም ደግሞ አንድ ነገር መግለጽ አይችሉም ማለት ነው አንድ ነገር መግለጽ አይችሉም አንድ ነገር መግለጽ ካልቻሉ ደግሞ ምንድነው እነኚህ ካልቻሉ ደግሞ ወይም ደግሞ ቃል አይደሉም ማለት ነው ያው ከቃል ከዚህ በፊት ተምራቸዋል ቃል የምንለው የሆያ ስብስብ ሆኖ አንድ ነገር መግለጽ የሚችል ነው እነኚህ መስተዋድዶች ግን አንድ ነገር መግለጽ አይችልም ነገር ግን በሌሎች የቃል ክፍሎች በመግባት የተለያዩ አገልግሎቶችን ይሰጡናል በሌሎች የቃል ክፍሎች የምንላቸው በእነማን ነው ስም ግስ ተወሳከ ግስና ቅጽል ላይ በመግባት የተለያዩ አገልግሎቶች ይሰጡናል ማለት ነው ታዲያ መስተዋድዶች የምንላቸው እነማን ናቸው በ ከ ለ ወደ እንደ ስለ እነ እነኚህ ናቸው መስተዋድዶች የምንላቸው አምስተኛ ላይ እና የመጨረሻ የሆነው የቃል ክፍል ምንድነው
ቀጽል ነው ቀጽል የምንለው ስምን የሚገልጽ የቃል ክፍል ነው ስምን የሚገልጽ የቃል ክፍል ነው በነገራችን ላይ ቀጽል ያንድ ነገር መጠኑን ባህሪውንና አይነቱን ይገልጻል ብያቸዋለሁ መጠኑ ማለት ለምሳሌ አንድ ነገር ውፍረቱ ግዝፈቱ ሊሆን ይችላል ወይም ደግሞ አንድ ነገር ስንት እንደሆነ ነገሩ ስንት እንደሆነ ለምሳሌ ቁጥሩን ሊሆን ይችላል 4 5 ሊሆን ይችላል ይሄንም ሊገልጽ መጠን ሲባል ይሄን ነው ያንድ ነገር አይነቱን ወይም ደግሞ ቀለሙንም ባህሪውንም ባህሪውን ማለት ለምሳሌ አንድ ሰው ነጭናጫ ነው ልንል እንችላለን ነጭናጫ ልንል እንችላለን ወይም ደግሞ የሆነ ጸባዩን ማድረግ ሊገልጽ እንችላለን የሚችል ናቸው ለቅጽል ምሳሌ ነው ለምሳሌ ቀይ ጥቁር አረንጓዴ ወፍራም ትንሽ ትልቅ እነኚህ የለቅጽል ምሳሌ የሚሆኑ ናቸው ሌላው ቅጽል ላይ ሲመጣ ሁለት አይነት ቅጽል ነግራችኋለሁ የመጀመሪያው ነባር ቅጽል ነው ነባር ቅጽል የምንለው ምንድነው ነባር ቅጽል የምንለው ከዚህ በፊት የነበረ ማለት ነው ከዚህ በፊት የነበረ ነው ሁለተኛው ደግሞ ውልድ ቅጽል ይባላል ውልድ ቅጽል የምንላቸው እነማን ናቸው ውልድ ቅጽል የምንለው ከስም ወይም ደግሞ ከግስ የሚመሰረቱ ናቸው ውልድ ቅጽል የምንላቸው ከስም ወይም ከግስ የሚመሰረቱ ናቸው ለምሳሌ ከስም እንዴት ልንመሰረት እንችላለን ለምሳሌ ይሄን ስም እንበለው ይሄ ለምሳሌ ስም ነው ተራራ የሚለው ስም ነው አማ የሚል ብንጨምርበት ነዚህ ጋር ተራራማ የሚል ቢመጣ ቅጽል ነው የሚሆነው ሌላው ኮድ የሚለው ብንመጣ ኮዳም ነው እዚህ ጋር ያየነው ደግሞ ኮደ ሰፊ ኮድና ሰፊ የሚለው አንድ ላይ ሲመጣ የጥመራ ይባላል በጥመራ የሚገኝ ቅጽል ነው ማለት ነው በነገራችን ላይ በአማርኛ ቋንቋ የቃል ክፍሎች እነኚህ አምስት የሆኑት በአዲሱ የአማርኛ ቋንቋ ሰዋሰው በአዲስ ነው እንጂ የቃል ክፍሎች የሚባሉት ስምንት ነበሩ አሁን የቀሩት ማናማን ናቸው ተወላጠ ስም መስተጻምርና መስተአምር እነኚህ ናቸው እነኚህ ሶስቱ ለምን ቀሩ ምክንያቱም ምንድነው የተባለው ምንድነው እነኚህ ሶስቱ አንዱ ሌላውን መተካት ይችላል አንዱ ሌላውን መተካት ይችላል ስለተባለ ለምሳሌ ተወላጠ ስም የምንለው ያው ተወላጠ ስም ነው በስም ቦታ ተተክቶ በመግባት የስም ድግግሞች የሚያስቀርልን ነው ለዛ ነው ተወላጠ ስም ይቀር ከዛ በተጨማሪ ያሉ እነማን የቀረማለ መስተአምር ነው መስተአምር ማለት ደግሞ ምንድነው አያያጅ ቃል ነው ወይ ከመስተዋድር ጋር ተመሳሳይነት ስላለው በመስተዋድር ስም ስላለው እንግዲህ ተማሪዎች የዛሬው ትምህርታችን ይሄን ይመስላል ቃል ክፍሎች እናየነው አምስት የቃል ክፍሎች የመጀመሪያው ስም ነው ሁለተኛው ግስ ነው ሶስተኛው ተውሳከ ግስ አራተኛው መስተዋድድ አምስተኛው ደግሞ ቅጽል ነው ማለት ነው እነኚህ ናቸው ያው በቤታችሁ ሆናችሁ ተማሪዎች ለእያንዳንዱ የቃል ክፍል ምሳሌ የሚሆኑ በመጻፍ ለወላጆቻችሁ በማሳየት ከወላጆቻችሁ ጋር አብራችሁ ስሩ በቀጣይ ክፍለ ጊዜ በሌላ ርዕስ እስከምንገናኝ መልካም አስኳላ ልጆን በቤቱ የሚያስተምሩበት አማራጭ ፊልም አዳዲስ ፊልሞቻችን እንዲደርሱ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ ፊልሞቹን ሼር በማድረግ ለወዳጅ ዘመዶ ያጋሩ አስኳላ አማራጭ ማስተማሪያ ዘዴ